ሰላም ጤና ይስጥልን እንዴት ናችሁ የዮሐን ቲፕስ ተከታታዮች በዛሬው ቪዲዮ YouTube ላይ Subscribe button እንዴት ማስገባት እንደምንችል የምንከታተል ይሆናል ለቻናሉ አዲስ የሆናችሁ የቻናሉ ቤተሰብ እንድትሆኑ ከዚሁ ጋብዛለሁ አብራችሁን ቆዩ በመጀመሪያ የምናደርገው ምንድነው ኮምፒውተራችን ላይ ያለንን ብራውዘር በመክፈት Subscribe PNG ብለን ኢሜጁን ሰርች እናደርጋለን ማለት ነው ያው የዩቲዩብ ሪኳየርመንት PNG ፋይል ሆኖ ይሄ ትራንስፓረንት ሆነ እንደዚሁም ደግሞ ዊድዝም ሃይቱም 150 ፒክሰል ሆነ ነው ስለዚህ እኛ ትንሽ ከፍ እንዲልልን በ200 ሰርች ብናደርግ ችግር የለውም ማለት ነው ስለዚህ እንደምታዩት ጎግል ላይ Subscribe PNG 200 ባይ 200 ፒክሰል ነው ሰርች ያደረኩት ቀጥታ ኢሜጅ ውስጥ እንገባለን ኢሜጅ ውስጥ ከገባን በኋላ እንደምታዩት ከሆነ የተለያዩ አማራጮች አሉ ከዚህ ውስጥ ለእናንተ የሚመቻችሁን ትመርጣላችሁ ማለት ነው እኔ አሁን እዚህ ጋር አንዱን መረጥኩኝ እንደምታዩት በዚህ 200 ባይ 200 ነው የሚያሳየው ዊድ ዙም ሃይቱ ማለት ነው ስለዚህ የዩቲዩብ ሪኳየርመንት ቀደም እንዳልኩት ከሆነ 150 ባይ 150 ስለሆነ ስለዚህ ችግር የለውም ባክግራውንዱም እንደዚህ ስትራይፕ የሆነ ነገር ነው የሚያሳየው ያ ማለት ትራንስፓረንት ነው በመናስገባበት ሰዓት እቺ ሰብስክራይብ ብቻ የምትለዋ ናት የምትታየው ማለት ነው ስለዚህ እኔ አሁን አንደኛውን መርጣለሁኝ ዴስክቶፕ ላይ ሴቭ አድርጓለሁ በኋላ አፕሎድ ለማድረግ እንዲመቸኝ ማለት ነው እንደምታዩት ዳውንሎድ አድርጎ ጨርሶልኛል ከዛም ብራውዘሪ ላይ በመምጣት ዩቲዩብ ከፍታለሁ ማለት ነው ዩቲዩብ ከከፈትኩኝ በኋላ ልክ በራይት ሳይድ በኩል የናንተን የዩቲዩብ አይካናችሁ አለ እሱ ላይ ክሊክ በመታደርጉበት ሰዓት ዩቲዩብ ስቱዲዮ ይመጣል ዩቲዩብ ስቱዲዮ ላይ ከገባችሁ በኋላ ሴቲንግ ውስጥ እንገባለን ማለት ነው ሴቲንግ ከገባን በኋላ ሶስት አማራጮች አሉ ከነዚህ አማራጮች መካከል ቻናል የሚለው ውስጥ እንገባለን ቻናል ውስጥ ከገባን በኋላ እንደምታዩት ከሆነ basic information advanced setting branding እና የተለያዩ አማራጮችን ያመጣልናል ስለዚህ ብራንዲንግ ውስጥ እንገባና ኢሜጃችንን እንመርጣለን ማለት ነው አሁን እንደምታዩት ከሆነ ቀደም እንደተናገርኩት ሪኳየርመንቱ 150 ባይ 150 ፒክሰል ነው ማለት ነው ስለዚህ የኛ 200 ባይ 200 ነው እሱም ቢሆን ችግር የለውም ኢሜጃችንን እንመርጣለን ማለት ነው ቀደም እንዳስቀመጥኩት ከሆነ ዴስክቶፕ ላይ ነበር ዳውንሎድ ያደረኩት ከዛ ላይ አፕሎድ አድርጓለሁ ማለት ነው ያው እንደምታዩት የመረጥኩት Subscribe button አፕሎድ ሆኗል ማለት ነው ስለዚህ እዚህ ጋር ደግሞ ሶስት አማራጮች አሉት በኢንታየር ቪዲዮ ላይ ነው ወይ ወይስ ቪዲዮ ሲጀምር ወይስ በመሃል ላይ ነው ወይ የቱኛው ጋር ይሁን ይላል ስለዚህ እኔ የምፈልገው ሙሉ ቪዲዮ ላይ እንዲታይ ነው ስለዚህ ኢንታየር ቪዲዮ የሚለውን መርጥና ሴቭ ለዋለው ማለት ነው ስለዚህ የመረጥነው PNG ባይሆን ኖሮ እዛች ጋር ትራንስፓረንቷ እንደዚህ ሆና አትታይም ነበር ነገር ግን የመረጥነው PNG ፋይል ስለሆነ ሙሉ መጥቷል ማለት ነው ስለዚህ ቀጥታ ምን አደርጋለሁ ሴቭ ብየውጣለሁ ሴቭ ስል እዚህ ጋር እንደምታዩት ሴቲንግ ሴቭድ ይለኛል ከዛ ወዲያውኑ ቪዲዮዬን ከፍቼ በአፕዴት እንዳደረገው ቼክ እናደርጋለን ማለት ነው ስለዚህ አሁን እንደምታዩት ቪዲዮዬ ላይ ይሄው በራይት ሳይድ በኩል Subscribe የምትለዋለች ማለት ነው ስለዚህ እናንተም በመትፈልጉት በተለያየ በራሳችሁ ሎጎም ሊሆን ይችላል አይካኑን በመቀየር PNG ፋይል በማድረግ Subscribe button የምትለዋን ማስገባት ትችላላችሁ ማለት ነው ስለተከታተላችሁኝ በጣም አመሰግናለሁ ለቻናሌ አዲስ ሆናችሁ በሙሉ Subscribe አድርጋችሁ የዚህ ቻናል ቤተሰብ ሆኑላለሁ እስከሚቀጥለው ቪዲዮ ድረስ ባይ